በኢትዮጵያ ህዝብ ላይ ያደረሰ ያለውን በደል ለማስቆም ለኢትዮጵያ አንቆማለን ድምጻችንን እናሰማለን እያን ለዚህ ሰልፍ ቆመናል ይሄን ምን ልበት ዋናው ምክንያት ውስጥ ያሉ ጥላቶችና ውጭ ያሉ ማራባያን ኢትዮጵያ መንግስትና ህዝብ አሁን ያደረገ ባለው ስራ ላይ ጣልቃ ገብነቱን ያሰፋ አሁንም የውጭ ማራባያን የእጅ ጣልቃ ገብነታቸውን እንዲያቆምልን አሁንም እናሳስባለን። ጫናው እየበዛብን ያለው የውጭ ሀገር ጣልቃ ገብነት ነው። ይሄንን ጣልቃ ገብነት መከላከል እጅግ ይለናል። እንደሚታወቀው እኛ ወደ ጦርነቱ ፊታችን በመናዘርበት ሰዓት የልማቱን የኢኮኖሚ ለማሳደግ የምናረው ወደ ኋላ ቀርተን እኛ ሁሌ ከሷ ጠባቂ በተለይ አሜሪካ ሁሌ ግዴ ከሷኛ ጠባቂ እንድንሆን የስንዴ ተጠባባቂ እንድንሆን ሁሌ ከሷ ፈላጊ እንድንሆን የምታደርገው ጥረት ነው። ይህ ሙሉ አይሳካም ብርቱ የሆኑ ልጆች አሏት። የውጭ ጣልቃ ገብነትና የህወሓት እዚህ አሸባሪው በኢትዮጵያ ላይ እያደረሰ ያለውን ዘርፈ ብዙ የሆነ ችግሮችን ከመቃወም አቋያ ነው። ስለ ጣልቃ ገብነት ስንመለከት ጣልቃ ገብነቱ በዋናነት አውሮፓውያን ከጁንታን እየደገፉበት ያሉት የጣልቃ ገብነት ችግር ዋናው ተላላኪ መንግስት ለመፍጠር ነው። እኛ እንደምናውቀው ኢትዮጵያውያን ደግሞ ተላላኪ መንግስት አንቀበልም አናስተናግድም ነው ዋናውና ትልቁ ነገር። እነሱ ደግሞ ተላላኪ ነበሩ የቆዩ ነው። የምዕራባውያን ተላላኪ ነው አርግ የተባሉት ማረግ ነው ማስፈጸም ነው ስራቸው። ይሄንን ደግሞ የኛ ማህበረሰብ ኢትዮጵያውያን ደግሞ ይሄንን የማይቀበሉ መሆኑ ለሉዓላዊነታችን ደግሞ የማንደራደር መሆኑ በሉዓላዊነት የመጣ ጉዳይ ደግሞ የምንሞት መሆኑ